ሰላም ጤና ይስጥልኝ የተወደዳችሁ የኒኮዲሞስ ሾው ተመልካቾች ይህ በኤልሻዳይ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ኒኮዲሞስ ሾው የተሰኘው ፕሮግራማችን ነው። አዘጋጅና አቅራቢዋ ትግስት እጅጉ ነኝ። ቆይታችሁን ከኔ ጋር እንድታደርጉ ግብዣ ነው። ተመልካቾቻችን ዛሬ ወደ እናንተ ይዤ የቀረብኩት እንግዳ ፓስተር ፍቃዱ ታደሰን ነው። በረጅም ዓመት በእግዚአብሔር ቤት አገልግሎትና ደግሞ የተለያዩ መጽሐፍቶችን ለቤተክርስቲያን እንደበረከት በመስጠት እናውቀዋለን። ዛሬ በመጽሐፎቹ ዙሪያና በአገልግሎቱ ዙሪያ ቆይታ እናደርጋለን። በድጋሚ ቆይታችሁን ከኛ ጋር አድርጉ። እንኳን ደህና መጣ። አመሰግናለሁ ለተሰጠኝ እድል። ጥሪና ክብር ስለመጣ እጅግ አድርጌ አመሰግናለሁኝ። በእውነት ካንተ ለመካፈል ተመልካቾች ብቻ ሳይሆኑ እኔም ራሴ ዛሬ በጣም ጓጉቻለሁኝ። ምክንያቱም ከቀረጻ በፊት ተገናኝተን ባደረግነው ቆይታ ተነጋገርንበት ጊዜ እግዚአብሔር በውስጥ ስላስቀመጠው መንግስታዊ ስለሆነ አመለካከት እውነት እግዚአብሔርን እየባረኩኝ ነበር። ከምንም ጥቅም ተነስተ ሳይሆን እግዚአብሔርን መንግስት ከማቀናትና የእግዚአብሔርን መንግስት ኃይል ከመጨመር የተነሳ በዚህ መጽሐፎች ላይ ባሰፈርካቸው ሐሳቦች ያየሁት ቀናት እውነት ለተመልካቾች ያንን ለማካፈል ነው ዛሬ እዚህ ያለነው እና እግዚአብሔር ስለዚህ እጅግ አድርጌ አመሰግናለሁ። መጽሐፎቹ እንግዲህ የሚያጠነጥኑት በአንድ አይነት ሐሳብ ላይ ነው ማለት ይችላል። በአንድ አካባቢ ላይ ግን በተለያየ አንግል ነገረ ጾታ ወይንስ ነገረ ስጦታ ይላል ይሄኛው መጽሐፍ። ትውልድን ለመታደግ የሴቶች ድርሻ ይላል ይሄኛው ደግሞ። ከቀይ እንቁ የሚልቁ ይላል እና በትርጉምም ራስህን በመጽሐፍም ለቤተክርስቲያን ያበረከትካቸው ስጦታዎች ናቸውና እነዚህ በእነዚህ ዙሪያ ቆይታዎችን እናደርጋለን። በሴቶች ዙሪያ ነው የሚያጠነጥኑት። እንዴት ነው ወደ ሴቶች አገልግሎት ወይንም ደግሞ የሴቶች አገልግሎት አይባልልኛለካ ሴቶች በአገልግሎት ውስጥ ነው ይባላል። በአገልግሎት ውስጥ የሚለው ነገር ለማሳየት ስትመጣ እንዴት ተጀመረ? እንዴትስ ይሄ ቀናት ወደ ውስጥ ገባ? ወደ እነዚህ መጽሐፎች የመራህ መንገድ ምን ይመስላል ከሚለው እንነሳስኪ። እሺ ትግስት በጣም አድርጌ አመሰግናለሁ። እውነት ይሄ ስናፍቀው የነበረ እድል ነው እና ስለተሰጠኝ እድል እግዚአብሔር ይባርክሽ፣ አገልግሎትሽን እግዚአብሔር ያስፋው። አሜን። ለብዙዎች የሚደርስ ብዙዎች እየተጽናኑበት እኛም ወንዶች እየተባረክንበት ያለ አገልግሎት ነውና በመጀመሪያ አድናቆቴን ላቀርብ ፈልጋለሁኝ። እግዚአብሔር ላንቺም ስለሰጠው እድል፣ ስለሰጠው ሸክም፣ ስለሰጠው ጸጋ እግዚአብሔር ይመስገን እና ስለዚህ እድል በጣም አመሰግናለሁ። ለጠየቅሽን ጥያቄ እንግዲህ አጠር አድርጌ አቀርበዋለሁ። ነገሩ ረዘም ያለ ቢሆንም በዚህ በመጀመሪያው መጽሐፌ ላይ ትውልድን ለመታደግ የሴቶች ድርሻ በሚለው መጽሐፌ ላይ ወደዚህ አገልግሎት ምን እንዳስገባኝ በጥቂቱ መግቢያው ላይ ጽፌያለሁኝ እና በ1990 ነው ወደ ቤተክርስቲያን የሙሉ ጊዜ አገልግሎት የገባሁት። ከዛ በፊት በሙያዬ በሌላ መስክ ነበር፣ በእርሻ መስክ ነበር የማገለግለው እና ቤተክርስቲያን ገብቼ በአገልግሎት ላይ እያለሁኝ በሙሉ ወንጌል ቤተክርስቲያን በዚህ በ22 ማዞሪያ አጥቢያ አካባቢ ያሉ እህቶች በቤት ውስጥ ነው የመጽሐፍ ቅዱስ ጥናትን የሚያጠኑ ልጆች ናቸው በሴቶች ዙሪያ ትምህርት እንድሰጣቸው የጋበዙኝ እና ለኔ እንግዳ ነበረ ጥያቄው። ግን በቃ ምክንያት አለው ብዬ በዛ ዙሪያ ተዘጋጅቼ እጅ አስተማርኳቸው። ከ12 13 የማይበልጡ እህቶች ናቸው እና ዘሩ እንግዲህ ዛጋ ነው ወደ እኔ ውስጥም ዘልቆ የገባው እና ያ ጅማሬ በቤተክርስቲያን ደረጃ እዛው 22 ማዞሪያ ሙሉ ወንጌል አጥቢያ መድረክ ተዘጋጅቶ ብዙ እህቶች በተገኙበት አገልግሎቱን እንድሰጥ ሁለተኛ ዙር ጥያቄ ቀረበ። እዛ ዙሪያ ያሉ ቤተክርስቲያኖች አጥቢያ ቤተክርስቲያናት ተመሳሳይ ጥያቄ አቀረቡልኝ። ይሄ ነገር እያደገ አዲስ አበባ አስተባባሪ የሆኑ እህቶች ባሉበት ጉባኤ ላይ ደግሞ እንደዚሁ ተጋበዝኩኝ። ከባለቤቴ ጋር እዛ ሄደን አገለገልን እና ወደ መጨረሻው ደግሞ በሙሉ ወንጌል በአጠቃላይ በአዲስ አበባ አጥቢያ መሪዎች፣ አገልጋዮች፣ እናቶች፣ እህቶች፣ ወንጌላውያን፣ ሽማግሌዎች፣ መጋቢዎች በተገኙበት
እና እቴ ወይዘሮ ተናኘ ለማ እኔ በመንፈሳዊ ዘርፉ ተናኘ ደግሞ በማህበራዊ በሰኩላሩ በማህበራዊው ዘርፍ የሴቶችን ሚና አስመልክቶ በተክርስቲያን እንዴት ነው መታየው የሚለውን ርዕስ ሰጥተውን ፓናል ዲስከሽን ተካሄደ እና በጣም ደስ አለኝ። በቃ እንግዲህ ተልኮዬን ጨርሻለሁ ብዬ ነበር የቋጨሁት። ለባለቤቴ ጉዳዩን ስነግራት እንዴ ጅማሬ ነው ምኑን አለቀ ለምን እንደው የጻፍከውን ያስተማርከውን በመጻፍ መልክ ለምን አታወጣም ብላ አነሳሳችኝ እና ለመጀመሪያው መጽሐፌ ወደ መጽሐፍ መልክ ይዞ እንዲወጣ ትልቅ አስተዋጽኦ ነው ያላት ባለቤቴ መንበረ እና በሷ ምክር ተመርቼ ደግሞ መጽሐፉን ጻፍኩት። መጽሐፉን ጽፌ ለቤተክርስቲያን ነው አክቹአሊ የሰጠሁት እና ያነበቡ ሰዎች በተለያየ ቦታ ያነበቡ ሰዎች በጣም ጥሩ የሚያበረታታ አስተያየት ነው የሰጡኝ። በተለይ ማረሳት አይና ለማበራ ከገነት ቤተክርስቲያን መጽሐፉን በደንብ የተጠቀመችበት እሷ ናት። በቤተክርስቲያን ሴቶችን ማሰልጠን ጀምራ ብዙ ሴቶችን አስተምራ ወደ መጽሐፍ ቅዱስ ኮሌጅ ወደ መጽሐፍ ቅዱስ ትምህርት ቤት ሁሉ እንዲገቡ አድርጋለች። ያ ብቻ አይደለም አውሮፓ አሜሪካ ላሉ እህቶች ሁሉ ይሄን መጽሐፍ እየገዛች እየላከች ብዙዎች ተጠቅመውበታል። እና ጅማሬው እንግዲህ በእንዲህ አይነት መልኩ ነው የሄደው። ይሄ ደግሞ ያደገው በጣም የደረጀው ያው ያስተማርኩት ያለ ነገሩ በውስጤ ስር እየሰደደ መጣ። ሶስተኛ ዲግሪን ስሰራ የሪሰርች የቴሲስ ቶፒክ እንዳቀርብ ገና በመጀመሪያው ክላስ ላይ ነው የተጠየቅኩት። እና በውስጤ አውጥቻው ርጄ ያለው ነገር ውስጤ ያለው እሱ ነው። ስለዚህ በሴቶች ዙሪያ ላይ ነው የምጽፈው። ጥቂት አንዲት መጽሐፍ ጽፌ ያለሁኝ በነገሩ በበለጠ ማወቅ ፈልጋለሁ። ስለዚህ ቶፒክ እሱ ነው ብዬ ሰጠኋቸው። ተቀበሉኝ። አነጋጋሪ ነው፣ ከባድ ነው፣ የተለያየ ሐሳብ ሰጡኝ። ግን ካን ሜክ ኢት በሚል ያው አድቫይዘሬ መከረኝ፣ ተቀበለኝ። እና በዛ መልኩ የመጨረሻው በሶስተኛ ትምህርት ፕሮግራሜ ላይ ዶክትሬት መመረቂያ ያቀረብኩት ጽሑፍ ያው በአብያተ ክርስቲያናት በተለይ በወንጌላውያን አብያተ ክርስቲያናት ሴቶችን በሚመለከት ያለው ተግዳሮት ምን እንደሆነ እና እውነታውን ሰርቬይ አድርጌ መሪዎችን አነጋግሬ ሴቶችንም ወንዶችንም ኢንተርቪው አድርጌ ያንን ፔፐር ነው የጻፍኩት። እና እሱን ተረጉመዋለሁ ይያልኩኝ ግዜ አላገኘሁም እስካሁን። ግን አሁን የሚከተለው ፕሮጀክት እሱን ወደ አማርኛ መተርጎም ይሆናል። እና እንዲህ ያለ ነው። እና እነዚህን ሁለቱንም መጽሐፎች ሁለተኛውን መጽሐፍ እንደ ሬፈረንስ የተጠቀምኩበት ነው። አንዲት ካናዳዊት ፕሮፌሰር ናቸው የጻፉት። በጣም ጠቃሚ የሆነ መልስ ነው ያገኘሁበት። እንደውም ንዑስ ርዕሱ ምንድን ነው የሚለው በክርስቲያን ማህበረሰብ ውስጥ የመሪነት መሰረቱ ምን እንደሆነ እንደገና ለማሰብ የሚያነሳሳ ይዘት ነው ያለው። እሱ ብቻ አይደለም ወደ በስድስት ቋንቋ ተተርጉሟል። ከእንግሊዘኛ ሌላ በስድስት ቋንቋ ተተርጉሟል። እና ጉጉት ነበርኝ ማን ነው የሚተረጉመው ይያልኩኝ ሳስብ ነበር እጣው ነው ላይ ወደቀ። ስለዚህ እሱን ሁለተኛ መጽሐፍ አድርጌ ተረጎምኩት። ይሄንንም ያነበቡ ሰዎች በጣም አፕሪሼት አድርገዋል፣ አድናቆታቸውን ገልጸውልኛል፣ ኢንከረጅ አድርገውኛል። እና እንዲህ ያለ ነው የመጣው። የሶስተኛው መጽሐፍ በሉዛን ሙቭመንት ውስጥ የአራት አመቱ የሚደረግ የዓለም አቀፍ ኢቫንጀሊካል መሪዎች ስብሰባ አለ። እዛ ላይ ስለ ሴቶች የወንጌል ተሳትፎ እና ሴቶች በመንግስቱ አገልግሎት ያላቸው ድርሻ ምን እንደሆነ ያለው ተግዳሮት ምን እንደሆነ ያለው የተሳሳተ አስተምሮ ምን እንደሆነ እና በሴቶች ላይ የሚደረግ ጥቃት ደግሞ ሌሎች ደግሞ ባህላዊ ፍልስፍናዊ ሌሎች አመለካከትን በሙሉ የዳሰሰ በብዙ ባለሙያዎች ተከፋፍሎ የተደረገ ጥናት ነው ሎዘን ኮንፈረንስ ላይ የቀረበው። እና ያንን ሰነድ አመጣሁኝ። በዚህ ማጋጣሚ ወንድሜ ፓስተር ግርማቤ ካላ መሰግን ወዳለው ያንን ዶክመንት ከሳውዝ አፍሪካ ያመጣልኝ እሱ ነው። እና ተጠቅሜበታለሁ በጥናቴ ሂደት ውስጥ። ፋይናሊ ግን በቃ ይሄንን አስተምርበት ስለነበረ በአማርኛም በእንግሊዘኛም አስተምርበት ስለነበረ በመጨረሻ በመጽሐፍ መልክ እንዳወጣ ውስጤ ሸክም መጣ።
በእንደዛ አይነት መልኩ ነው ይሄ ርእሱ የዚህ መጽሐፍ ርእሱ ረዘም ያለ ነው ውስጡ በንዑስ ርእስ መልክ አስቀምጨዋለሁ ምንድነው የሚለው የጽሑፉ ርእስ ስጦታቸውን በመጠቀም የወንጌልን ተልእኮ በጋራ እንዲወጡ ሴቶችንና ወንዶችን እኩል ማስተጣቀ የሚል ነው ለቤተ ክርስቲያን የቀረበ ጥሪ ነው ለዓለም አቀፍ የወንጌላውያን ቤተ ክርስቲያን አማኞች የቀረበ ጥሪ ነው በዛ ጉባኤ ላይ ደግሞ ተቀባይነትን ያገኘ ጥናት ነው እና ይሄ ለኢትዮጵያ ቤተ ክርስቲያንም ይጠቅማል በሚል ነው ወደ መተርጎም የመጣሁት ከቀይንቁ የሚልቁ ብዬ ሰየምኩት እኔ በራሴ ነው ግን ያው እንቁ መጽሐፍ ቅዱስም ውስጥ ለሴቶች ተሰጥቷል ምሳሌ 31 በጣም ይሄ ደግሞ በጣም ጥልቀት ያለው በብዙ ክርስቲያን ምሁራን የተጻፈና በዛ ስብሰባ ላይ ውይይት የተደረገበት የዓለም ወንጌላውያን አማኞች መሪዎች ሴቶችን በአገልግሎት የማስተማራት የቤተ ክርስቲያን ግዴታ ከእግዚአብሔር የተሰጣ ስጦታ እንደሆነ አረጋግጠው የተቀበሉበት ነው። እኛ ሀገር ያው የሴቶች አገልግሎት ነው የምንለው ቀደምም እንዳነሳሽው የሴቶች አገልግሎት የሚባል የለም የሴቶች አገልግሎት የወንዶች አገልግሎት የህፃናት የልጆች አገልግሎት አገልግሎት የእግዚአብሔር ነው ሁሉም አገልግሎት የእግዚአብሔር ነው እና ወጣቶች በአገልግሎቱ ምን ድርሻ አላቸው ወንዶች በአገልግሎቱ ምን ድርሻ አላቸው ሴቶች በእግዚአብሔር መንግስት አገልግሎት ውስጥ ምን ድርሻ አላቸው የሚል እይታ ነው በዚህ መጽሐፍ ውስጥ የሚንጸባረቀው ስለዚህ women in ministry ነው የሚለው እንጂ women ministry አይደለም women in ministry ሲተረጎም ሴቶች በአገልግሎት ነው በምን አገልግሎት በእግዚአብሔር መንግስት አገልግሎት ይጠቅማል ለቤተ ክርስቲያን ለምንፈልገው የሴቶች ተሳትፎ ለምንፈልገው ለውጥ ለምንፈልገው መጽሐፍ ቅዱሳዊ እይታ ይሄ መጽሐፍ ብዙ ግባት አለው እና ጥያቄ የሆኑብን ነገሮች በዚህ መጽሐፍ ውስጥ እንደ መልስ ተካተዋል የዓለም ኤቫንጀሊካል ወንጌላውያን አማኞች መሪዎች ተሰብስበው ባደረጉት አመታዊ በየአራት አመቱ በሚያደርጉት ስብሰባ ላይ የቀረበ ጽሑፍ ነው ብዙዎች ኢንቮልቭ የተሳተፉበት ነው ወንዶችም ሴቶችም በጣም ጥልቅ የሆነ መንፈሳዊ ግንዛቤና ትምህርቱ ያላቸው ሰዎች የጻፉት ነው እና ይጠቅማል በሚል በዚህ መንፈስ ይሄንን የሚያዘጋጀው እና የነዚህ መጽሐፍ ታሪክ ይሄንን ነው የሚመስለው እውነት ነው እኔ ከመጽሐፎቹ በአጠቃላይ የተረዳሁት ነገር ፓስተር አንዳንዶቹ ነገሮች አጋጣሚ የሚመስሉን እንደው ኢትዮጵያዊ ባህል ይዞንም የሚመስለው አንዳንዴ በቤተክርስቲያን ውስጥ የምናያቸው ገደቦች በሴቶች ላይ በአገልግሎት ባላቸው ተሳትፎ ዙሪያ በተለያየ መንገድ የሚቀመጡ ገደቦች አጋጣሚ የሚመስሉ ነገር ግን በጣም ስር የሰደዱ ችግሮች እንደሆኑ ነው የተረዳሁትና እነዚህን ችግሮች እንደው እስኪ ወደኋላ መለስ ብለን ብናያቸው የችግሩን ምንጭ ለተመልካቾቻችን ለማሳየት ብንሞክር እንደዚህ በጠለቀ ሁኔታ በየጊዜው ይነሳሉ በየጊዜው የውይይት ርዕስ ናቸው መልስ የተገኘባቸው ይመስላል ግን ደግሞ አይፈቱም ዞሮ ዞሮ መልሶ እዛው ስታው ነው ተሳትፎ ሴቶችን በአገልግሎት የማሳተፉ በመሪነት የማሳተፉ ነገር ያን ያክል ልፍ ሲል አይታይም በቤተክርስቲያን ውስጥ እንደው አንዳንዶቹ በመል ደረጃ በትምህርት ደረጃ ቢቀበሉት እንኳን በተግባር ግን ብዙም ልፍ ሲያደርጉት አይታይምና እስኪ ችግሩን ከምንጩ ሄደን ለመዳሰስ በሚሞክር ችግሩ አንዳንድ ጊዜ በመጽሐፍ ቅዱስ አተረጓጉም ላይ ነው የሚሉ ወገኖች አሉ ሌላ ጊዜ ደግሞ ታሪካዊ ነው የሚሉ ማሉ ባህላዊ ነው የሚሉ ማሉና አንተ በአጠቃላይ እነዚህ መጽሐፍ ውስጥ በጽፈም ስታገለግልም ለነዚህ ረጅም አመታት የተለያዩ ጥናቶችን አድርገሃልና እስኪ አንተ ስታየው የችግሩ ምንጮች በስንት ተከፍላቸዋል እንዴት ታስቀምጣቸዋል ጥሩ ነው መቼም ሁሉም ነገር የራሱ መነሻ አለውና ይሄ ጉዳይ እንዴት ተነሳ ብለን ለመጠየቅ መብቱ ነጻነቱ አለንና መጽሐፍ ቅዱስ ለዚህ መልስ አለው እና መጽሐፍ ቅዱስ ነው መልሱን ያዘው ችግሩ መጽሐፍ ቅዱስ ውስጥ አለ ለችግሩም ደግሞ መፍትሄ የእግዚአብሔር ቃል ነው የሚሰጠው እና ጤናማ የሆነ መረዳት ጤናማ የሆነ አተረጓጎም ጤናማ የሆነ ግንዛቤ ከቃሉ ከተረዳን መልሱ መጽሐፍ ቅዱስ ውስጥ ነው ያለው እግዚአብሔር በጥያቄ አልተወንም እግዚአብሔር በችግር አልተወንም እና የመጽሐፍ ቅዱስ አጠናናችን የመጽሐፍ ቅዱስ መረዳታችን የመጽሐፍ ቅዱስ እይታችን
እና በመጽሐፍ ቅዱስ ውስጥ ደግሞ ያሉ አነጋጋሪ ሆኖ ጥያቄዎችን ወይም ደግሞ ችግሮችን እነሱን እምናይበት እይታ እሱ ወሳኝ ነው። እኔ እንደው በዚህ ጉዳይ ላይ እንደ በግቢያ ላቀርብ መፈልገው እንዲሁ አንድ ፕሮፌሰር ጊልበርት ባሌስኪያን መጽሐፍ ቅዱስን በሶስት ቦታ ከፍለውታል በመጽሐፋቸው ቢዮንድ ሴክስ የሚል መጽሐፍ ጽፈዋልና ትልቁ ቶፒካቸው እዛ ውስጥ የሴቶችን አገልግሎት በሚመለከት ነው። መጽሐፍ ቅዱስ ምን ይላል የሚል መልእክት ነው በዛ ውስጥ የሚያስተላልፉትና መጽሐፍ ቅዱስን በሶስት ከፍለውታል። አንደኛው የፍጥረት ታሪክ ነው፣ ሁለተኛው የውድቀት ታሪክ ነው እና ሶስተኛው ደግሞ የመበጀት ታሪክ ውጤት ነው። መጽሐፍ ቅዱስ የመጀመሪያዎቹ ሁለት ምዕራፎች ምዕራፍ 1 እና ምዕራፍ 2 ዘፍጥረት ምዕራፍ 1 እና ምዕራፍ 2 የፍጥረትን ታሪክ ነው የሚነግሩን እና ይሄ እግዚአብሔር ፍጹም በሆነ ሁኔታ ፍጥረቱን ሁሉ ለራሱ ክብር ለሰዎች ጥቅም የፈጠረበትን ሂደት ነው የሚናገረው። ወንድና ሴት አዳምና ሔዋን ስለመፈጠራቸው ስለተሰጣቸው እንደገና ኃላፊነት ሴትና ወንድ አድርጎ እግዚአብሔር እነሱን እንዴት እንደፈጠራቸው የምንማርበት እና እነዚህ እንዴት መኖር እንዳለባቸው በጣም ጤናማ የሆነ ፍጹም በሆነው ዓለም ውስጥ የነበረውን ፍርሃት ነው የሚነግረን። ለጥያቄዎቻችን መልስ ሊሆኑ የሚችሉ ጉዳዮች ሁሉ እዛ ውስጥ ነው ያሉት። ሁለተኛው እንግዲህ የውድቀት ታሪክ ብለው ካታጎራይዝ ያደረጉት ከዘፍጥረት ምዕራፍ 3 ጀምሮ እስከ ራእይ ምዕራፍ 20 ያለው ክፍል በመጽሐፍ ቅዱስ ታሪክ ውስጥ የውድቀት ታሪክ የሆነው የውድቀት ታሪክ በሰው ልጅ ዘመን በብሉይ ኪዳንም በአዲስ ኪዳንም በምን አይነት መልኩ እንደሄደ ነው የሚተነተኑት። እዛ ውስጥ በብሉይ ኪዳን ውስጥ ተስፋ ተሰጥቷል። ገና ምዕራፍ 3 ላይ ነው ተስፋ የተሰጠው። ያ ተስፋ የተገባው ለሰው ተስፋ የተገባው ደግሞ በእስራኤል ታሪክ ውስጥ በብሉይ ኪዳን በነቢያት በመዝሙራት በብዙ መጽሐፎች ውስጥ ተዘርዝሮ ተስፋ ተሰጥቷል። ግን ያም ሆኖ ሰው በምን ውስጥ ነው ያለው? መቼም የእግዚአብሔር መለኮታዊ ጸጋ ኖሮ በብሉይ ኪዳንም ያ ተገልጿልና በውድቀት ውስጥ ነው የነበረው። እግዚአብሔርን የሚያሳዝን ሰውን የሚያሳዝን ተፈጥሮን የሚያጠፋ የሚያበላሽ ማንነት ነው የነበረን እና ራእይ ምዕራፍ ከአንድ ጀምሮ ያለው የቀጣውን የመጨረሻውን ፍጹም የሆነውን ዓለም ለማምጣት በመንፈሳዊው ዓለም ሊደረግ ያለውን ጦርነት ዝግጅት ይሄንን ነው ራእይ አይቶ ዮሐንስ ያስቀመጠው። እና ራእይን በአብዛኛው የውድቀት ታሪክ አድርጎ ያቀረቡበት ምክንያት የዚህ የውድቀቱ ታሪክ የሚያበቃበት ትልቅ መንፈሳዊ ጦርነት የሚካሄድበት ምዕራፎች እንደሆኑ በቤተክርስቲያንም ውስጥ ደግሞ ስላለው ድክመትና ውድቀት ማረሚያ ማስተካከያ ምክር የተሰጠበት ምዕራፎች ስላሉ ከዛ አኳያ ነው። ግን እግዚአብሔር በምዕራፍ የመጨረሻው ምዕራፍ 21 እና ምዕራፍ 22 እግዚአብሔር ከህዝቡ ጋራ የሚኖርበት እግዚአብሔር በህዝቡ መካከል የሚያድርበት እንባዎች ከአይን የሚታደሱበት በአዲስ ሰማይና በአዲስ ምድር ውስጥ የምንኖርበት ፍጹም ወደ ሆነው ዓለም ቤተክርስቲያን የምትገባበት ሰዎች ከእግዚአብሔር ጋራ በቃ ለዘላለም የሚኖርበትን ያንን ህይወት የሚያንጸባርቅ ታሪክ ነው የሚናገሩት። እና ምንድነው አብዛኛውን ጊዜ መጽሐፍ ቅዱስን ስንማር ስናስተምር ስንሰብክም ፎከሳችን ወይም ትኩረታችን በውድቀት ታሪክ ውስጥ ነው። ዘፍጥረት ምዕራፍ 1 እና ምዕራፍ 2 መነሻ የሆነው ነገር ምንድነው? ስለሴትም ስለወንድም የተቀመጠው ነገር ጤናማ በሆነ እይታ ጤናማ በሆነ አመለካከት አናየው። አብዛኛውን ጊዜ የውድቀቱን ታሪክ ይዘን ነው ወደ ምዕራፍ 1 እና ምዕራፍ 2 የምንሄደው። ያ የተለየ ዓለም ነበር። በዛ በተለየ ዓለም ውስጥ እግዚአብሔር ወንድና ሴትን ሲፈጥር በመልኩ ነው በአምሳሉ ነው የፈጠራቸው። ሙሉ ውክልና ነው የሰጣቸው። ቃሉ እንደሚለው ለአዳም በተናጠል የተሰጠ ኃላፊነት አልነበረ። በነገራችን ላይ በጣም ጎልቶ የሚነገረው አንዱ ሔዋን ተሳሳተች እና ፍሬውን በላች እና በቃ አንዳንዶች እንደውም በቃ አዳም አብሯት አልነበረም እሷ ነች እንዲህ ያደረገችው እሷ ነች ወደ ስተት ወደ ውድቀት ያመጣችው የሚል አባባል ወይም አስተምሮም ሁሉ አለ።
የቀደሙት የሃይማኖት መሪዎች ሁሉ በዚህ ጉዳይ ላይ በጣም ነው አጥብቀው የሚናገሩትና ሄዋን እንዳሳታቸው ተላልቅ የሆኑ የእግዚአብሔር ጸጋ የተገለጠባቸው ብዙ መሰረታዊ ትምህርቶችን መስርተው አስተምረው ያለፉ የእምነት አባቶች እዛ ጋ የችግሩ ምንጭ በቃ እሷ ነች ያሳሳተችው። እሷው ጳውሎስ ንግግር ራሱ ለማጠናከሪያ ያመጣታል። በመጀመሪያ የተታለለች ሴቷና ወንዱ አይደለም የሚለው ነገር ለማጠናከሪያ ያመጣታል። ትክክል ነው፣ ትክክል ነው። ግን መጽሐፍ ቅዱስ ምንድነው የሚለው ብሎ ምዕራፍ 3ንም በአግባቡ የማየት ችግር አለብን። እባቡ ሴቲቱን ያናግራት እንጂ በነጠላ ቁጥር አይደለም ወይም ደግሞ አዚፍ ብቻዋን እንደሚያናግራት አይደለም እዚህ ላይ ተጻፈው። በብዙ ቁጥር ነው እሱ የሚናገረው። እሷን በብዙ ቁጥር ነው የምትናገረው። which means አዳምን ያካተተ ነበር ይሄ conversation። አዳም በቃ ዝምተኛው አዳማጭ ነበር። አብረው ነው የበሉት። conversation ውስጥ እሱ አልተጠቀሰም እዚህ ጋር። እውነት ነው። ግን he has the same motive እሱ ተመሳሳይ ምኞት አለው ማለት ነው። ሰምቷልና እባቡ የሚናገረውን ሰምቷልና አምላክ የመሆን ፍላጎት እሱ ውስጥም ገብቷል ማለት ነው። የተደረገው ድርጊት በጋራ ነው። እኔ አንድ ነገር እንዲሁ ትንሽ የተገለጠልሽ ነገር ሄዋን ለብቻዋ ሆና ብትበላ ኖሮ ይሄ የሆነው ነገር እሷ ብቻ ላይ ነበር የሚሆነው ማለት ራቁቷን መሆኗን ታውቃለች። ለመሸሸግ ትፈልጋለች። በዛ ኮንዲሽን ከአዳም ጋር ልትተያይም አትችልም ነበር። እሷ ሰጠችኝና በላው ሲል አብረው ነበሩ ተቀብሎ ነው የበላው። ወዶና ፈቅዶ ያደረገው ነገር ነው። ምራፍ 1 እና ምራፍ 2ን በጥልቀት ብናጠናው የምናየው የእግዚአብሔርን አቻ የሆነ ስልጣን፣ የጋራ የሆነ ተጠያቂነት፣ የጋራ የሆነ ኃላፊነት እንደሰጣቸው ነው የምናየው። እግዚአብሔር በስላሴ ውስጥ የነበረውን ባህሪ ነው በሰዎች ውስጥ ለማየት የፈለገው። መጽሐፉ ምዕራፍ 1 እና ምዕራፍ 2 በጣም ፍጹም የሆነውን ነገር ያስረዳናል። ምዕራፍ 3 ደግሞ ነገሮች ሲበላሹ ሁለቱም ተጠያቂዎች ሆነው እንደነበረ ያስረዳናል። እንደው ከሱ ቦታ ላይ ሳታልፍ ፓስተር፣ ምዕራፍ 2 ላይ ሴት በተፈጠረችበት ጊዜ እግዚአብሔር የተናገረው ነገር አለ። ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የምትመቸው ረዳትን እንፍጠርለት የሚለው ነገር። ምንም እንኳን ዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ያለው ክፍል ላይ ሁለቱም በእግዚአብሔር መልካም ምሳሌ መፈጠራቸውን፣ ግዢ መደረጋቸውን፣ በፍጥረቱ ላይ መሾማቸውን የሚያሳይ ቢሆንም ወደዚህ ጋር ሲመጣ ግን ረዳት ተደርጋን የተፈጠረችው፣ ስለዚህ የራሷ የሆነ አላማ፣ የራሷ የሆነ አገልግሎት፣ የራሷ የሆነ ፕላን ያላት ሳትሆን ወንዱ በሚያወጣው ፕላን፣ ወንዱ በሚቀበለው የአገልግሎት ስጦታ፣ ወንዱ በሚሄድበት መንገድ የምትመቸው ረዳት፣ የእሱን አላማ የምታስፈጽምናት የሚለውን ግንዛቤ ከዚህ ክፍል እንደሚያገኙ የሚናገሩም ሰዎች አሉና ከማለፍ በፊት እንደው ፈተነው። በጣም ጥሩ ጥያቄ ነው። እግዚአብሔር ይባርክሽ። ያው መጽሐፉ ይናገራል። ሰሚ ካገኘ መጽሐፉ በጣም ይናገራል። ምንድነው የሚለው ስለ ሰዎች አፈጣጠር? እሱን ብናየው ጥሩ ነው። ወደ መጨረሻው ከመሄዳችን በፊት እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ሰውን ፈጠረው ነው የሚለው። ሰውን ሲፈጥር እዚህ ጋር ሰውን ሲፈጥር ምን አድርጎ ፈጠረው ነው የሚለው? ወንድና ሴት አድርጎ ፈጠራቸው። ይሄ ተከናወነው በስድስተኛው ቀን ነው። አዳም በተፈጠረበት ዕለት ነው ሔዋንም የተፈጠረችው። የእድሜ ልዩነት የለም። በዛው ቀን ውስጥ ነው የተፈጠረው። ምክንያቱም ምዕራፍ 1 31 ላይ ስንመጣ እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ፣ ማታም ሆነ ጠዋትም ሆነ ስድስተኛ ቀን ብሎ የእግዚአብሔር የፍጥረት ፕሮግራም ያለቀው በስድስተኛው ቀን ነው። ሰው አድርጎ የሰራቸውን አዳምንና ሔዋንን ወንድና ሴትን ባረካቸው። ምዕራፍ 2 ውስጥ ስንገባ የምናገኘው የእግዚአብሔር በተለይ ሰውን እንዴት አድርጎ እንደሰራው እና ምን አይነት ዝርዝር ኃላፊነት እንደሰጠው፣ በኤደን ገነት እንዴት እንዳስቀመጠው፣ ከዛም ደግሞ በስድስተኛው ቀን
ሴትን እንዴት አድርጎ ከአዳም አጥንት ወስዶ እንደሰራት ማብራሪያ ነው የሚሰጠው ማብራሪያ ነው የሚሰጠው እንጂ በሰባተኛው ቀን ወይም ደግሞ ሰነባብቶ ቆይቶ ሔዋን አልተፈጠረችም ፍጥረት ያለቀው መጽሐፍ እንደሚናገረው በስድስተኛው ቀን ነው እግዚአብሔርም ያደረገውን ሁሉ አየ እነሆም እጅግ መልካም ነበር ረስቶ የጎደለ ነገር አለ ብሎ ቆይቶ አስተውሶ የሰራው ነገር የለም ረዳት የሚለው ወደ ሁለተኛው ምዕራፍ ላይ ስንመጣ ይሄ እንግዲህ አሁን ኤክስፕላኔሽኑ ላይ ነው ምንገባውና የፈጣጥሩ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም የሚመቸውን ረዳት እንፍጠርለት አለ መቼ ነው ይሄ የተባለው በስድስተኛው ቀን ነው ይሄ ረዳት የሚለው ቃል ግን እኛ እንደለመድ ነው እኛ እንደምናውቀው አነስተኛ የሆነ ወይም ደግሞ ዝቅተኛ ደረጃ ላይ ላለ የሚሰጥ ስያሜ አይደለም በነግራችን ላይ ረዳት የሚለው ቃል ኤዘር በዕብራይስጥ ቋንቋ ኤዘር የሚል ቃል ነው ኤዘር ደግሞ ለእግዚአብሔር የተሰጠ መጠሪያ ነው ሳሙኤል ፍልስጤማውያንን ካሸነፈ በኋላ ለመታሰቢያ ድንጋይ ሲያቆም እግዚአብሔር እስካሁን ድረስ ረድቶናል ሲል ያንን መታሰቢያውን ምን አለው? አቤን ኤዘር እግዚአብሔር እስካሁን ረድቶናል ማለት ነው። እና ይሄ ኤዘር የሚለው ቃል የበታችነትን የሚያሳይ አይደለም። ዝቅተኛ አቅመ ደካማ የሆነን አካል የሚያሳይ አይደለም። እንደዛ ከሆነ መጽሐፍ ቅዱስ ውስጥ ካለው ሐሳብ ጋራ ስለ እግዚአብሔር ከተነገረው ጋራ ሁሉ እንጋጫለን። እግዚአብሔር ረዳቴ ነው እንላለን። አይደለም እንዴ? እግዚአብሔር ከኔ ያንሳል ይያለን አይደለም? አይደለም። እኛ ባለን መዋቅር ውስጥ ያስገባነውን ስያሜ ወደ መጽሐፍ ቅዱስ ይዘን ስለመጣን ነው። ሴት ከወንድ ታንሳለች የሚለው which ምን ማለት ነው ይሄ? እግዚአብሔር የፈጠራት ፍጹም ናት ያላት ከአዳም አጥንት ወስዶ የሰራት ዲፌክቲቭ ናት ማለት ነው። ድካም አለባት ማለት ነው። ኦሪጅናሊ ነገር ግን እዚህ ጋር የቀረበው የተነገረው እንደውም በ ዕብራይስጡ አሁንም ቃል አለው ቀዳሚ ማለት ነው። አዎ እንደ መስፍን ማለት ነው። አጋር ማለት ነው። የወንድን ክፍተት የምትሞላ ከወንድ ጋራ በተፈጥሮ እኩል የሆነች የእግዚአብሔርን መልክ ይዛ የተሰራች ስለሷ ነው የሚናገረው። መጽሐፉ የሚናገረው እንደውም ቀዳሚ ማለት ነው። ረዳት ማለት ነው። አዎ በዚህኛው መጽሐፍ ላይ እንደውም በተረጎምከው መጽሐፍ ላይ እንደዚህ የሚል ቦታ አለ። ስለዚህ ነገር ኤዘር ነግዶ የሚለው ሐረግ ሙሉ ትርጉሙ መጠነኛ ለውጥ ወይም ማስተካከያ እንዳለው ያመለክታል ይልና ሐሳቡን የበለጠ ለማብራራት ኤዘር ነግዶ የሚለው ሐረግ ሲፈታ ፊት ለፊት የሚቆም ረዳት፣ አቻ የሆነ ረዳት፣ የሚታይ ረዳት የሚሉ ትርጓሜዎች ይኖሩታል ማለት ነው ይላል። ትክክል ነው። በቃ ቀዳሚ ማለት ነው። የሚረዳ የሚደግፍ የሚያግዝ ማለት ነው። እና የእግዚአብሔርን ባህሪ የተላበሰ ማለት ነው። አዎ ትክክለኛው የቃሉ ትርጉም ይሄ ነው። እና ምንድነው ይሄንን እንድናረግ የሚረዳን ምንድነው? ረዳት የሚለው ቃል እዚህ ጋር ያለው በመጀመሪያው መጽሐፍ ሲጻፍ ጸሐፊው ሙሴ የተጠቀመበት ቃል በዕብራይስጥ ምንድነው? ፍቹ ምንድነው? ትርጉሙ ምንድነው ብለን ነው የሚያዛለብን እንጂ በተለምዶ እኛ በማህበረሰቡ በአሰራር በተቋም በድርጅት የምንጠቀምበትን ሐሳብ ወደ መጽሐፍ ቅዱስ ይዘን መምጣት የለብንም። አዎ መጽሐፍ ቅዱስ እናጠናቆ የመጽሐፍ ቅዱስ ስነ አፈታትም ራሱ የሚያስገድደን ቃሉ የተጠቀሰበትን ሌሎች ክፍሎችም እንድናይ ያስገድደናል። ይሄ ቃል የተጠቀሰበትን እንደውም እዚህ ቦታ ላይ ሳነብ በጣም ገርሞኛል። ይሄ ቃል የተጠቀሰበትን ሌሎች ቦታዎች ሄደን በምናይበት ጊዜ በአብዛኛው የተጻፈው ለእግዚአብሔር ነው ቃሉ። የተጻፈው በብዛት ለእግዚአብሔር ነውና ሴት የራሷ የሆነ እግዚአብሔር የሰጣት ከእግዚአብሔር የተቀበለችው ዓላማ የላትም። የሌላውን ዓላማ የምትታስፈጽናት የሌላውን የምትደግፍ የምትደጉም የምታግዝናት እንጂ የራሷ ፐርፐስ ሊኖራት አይችልም ስንል እግዚአብሔርኛን መርዳቱ እሱን ዓላማ ቢት ያደርገዋል ወይ የሚለውን እንድንጠይቅ ያደርገናል። እግዚአብሔርኛን ረዳ ማለት እሱ የራሱ የሆነ ዓላማ የለውም ማለት ነው። ረዳች ማለት ረዳት ናት ማለት የራሷ የሆነ ዓላማ የላት ትርጓሜ ከያዘ ያኛውንም እንደዛው እንዳንተረጉመው መጠንቀቅ እሱ ነው ቆምለው እዚህ ጋር ከሳትን
እዚህ ጋር ለዚህ የተሳሳተ ትርጉም ከሰጠነው መጽሐፍ ውስጥ ሁሉ ረዳት የሚለው ቦታ የተሳሳተ ትርጉም ነው ምን ይዘው እና ለእግዚአብሔርም ያለንን አመለካከት ሁሉ ይቀይራል ያዛባል ስለዚህ እንዳልሽው የስነ አፈታት ሂደቱ ያልገባን ያልተብራራልን ነገር አዲስ ኪዳን ሙስን ንገባ የሚያናጋግረን እሱ ነው አሁን በባህላችን ያዳብርነው ወይም ደግሞ ከልምድ ያገኘነውን ቃል ሳይሆን ወደ መጽሐፍ ቅዱስ ይዘን መምጣት ያለብን መጽሐፍ ቅዱስ ውስጥ ግልጽ ያልሆነ ነገር ካለ በመጽሐፍ ቅዱስ ነው የሚፈታው ብናውቅ ራሳችን ሳናውቅ የሚያውቁት ነው የተማሩትን ሰዎች ጠይቀን سنረዳ ወደ ትክክለኛው ግንዛቤ እንመጣለን መጽሐፍ ቅዱስን በእኛ አስተሳሰብ በእኛ መረዳ سنፈታው ያን ጊዜ ነው ከመስመር ምንወጣው ከእግዚአብሔር ሐሳብ ምንርቀው እና ለብዙ ግጭቶች በታሪክ ውስጥ የተከሰቱ በቤተክርስቲያን ውስጥ የሆኑ የሐሳብ መለያየቶች ከትርጉም የሚመጡ ናቸው ስለዚህ ያተረጓጎም ሂደት የመረዳት ሂደት ይሄንን ነገር ያመጣልና ይሄ መስተካከል አለበት እንደውም ከዚህ ክፍል ተነስተው እዚህ መጽሐፍ ላይ ያየሁት አንድ ነገር በጣም አስደንቀኝ ሰውን ያብር ፈጠረው የሚለው ሙሉ ለሙሉ ለወንድ መስጠትና ሴቷ ደግሞ ከዛ በኋላ ሰውን ለመደገፍ የተፈጠረች ምን እንደምላትም ግራ ገባኝ ምክንያቱም ሴቶች ሰባዊ ፍጥረት ናቸው ወይስ አይደሉም የሚል ክርክር ሁሉ በዘመናት መካከል ተነስተው እንደነበረና ሰባዊ ፍጥረት መሆናችንን በደምጽ ብልጫ እንደሆነ ተወሰነልን ሰማው አዎ በማኮድ በነበረ የቤተክርስቲያን መሪዎች የሊቃውንት ስብሰባ ነውና የተደረገው ጥሩ ነጥብ ነው ያነሳሽው እና እሱ አድቫንስድ የሆነ የሴትን ጥላቻ የሚያካሂዱ ቡድኖች በቤተክርስቲያኑ ሴቶችን ካገሉት ለማስወገድ በጉባኤ ተሰብስበው ሙሉ ሰው አይደለችም ብለው ያንን አቋም ለመወሰን ባደረጉ ስብሰባ ላይ በፈረንሳይ ሀገር ማኮን በመትባል ከተባ አይ የለም ስብእና ያላት የተሟላ ስብእና ያላት ሰው ናት ብሎ ለማሸነፍ ምክንያት የሆነው ያንድ ድምጽ ልዩነት ነው ያንድ ድምጽ ልዩነት ነው እና እንግዲህ ምን ማለት ነው መቼም እዛ እግዚአብሔር ጣልቃ ገባ እንጂ ያቺ አንድ ድምጽ ሌላ ቦታ ሙሉ የተሟላ ስብእና ያላት አይደለችም በሚለው ወገን ቢሆን ኖሮ ዛሬም ያ ነገር በጣም በገነነና በተባባሰ መንገድ ሴቶች የተሟሉ ፍጥረቶች ወይም ደግሞ ስብእናቸው የተሟላ አይደለም ወደሚለው ነገር እንገባ ነበር ማለት ነው ከምን መጣ ብትይ ከአስተምህሮ ነው የግሪኮች የሮማውያን የአሶራውያን ጠበብት ፍልስፎች ሊቃውንት የሚባሉት ለሴት ያላቸው አመለካከት በጣም እየከፋ ወደ ጨለምተኝነት አሳሰብ እየሄደ ሴቶችን በቃ ሙሉ ስብእና ያላቸው አይደሉም እና ከወንድ የምታንስ ልዩ ፍጥረት ናት የሚል ደረጃ ላይ ያደረሳቸው ያ ፍልስፍና ነው ያ ፍልስፍና በግሪክ ላይ ብዙ ተጽዕኖ ፈጥሯል ከደህነት ግሪክ አልወጣችም እስካሁን ምክንያቱም እግዚአብሔር የማይከበርበት ፍልስፍና ነበር እግዚአብሔር የሌለበት ፍልስፍና ነበር እና ያ ፍልስፍና ነው ወደ ሮማውያን ዘንድ ሄደው እና ሮማውያን ዘንድ ሄዶ ለሴቶች ያላቸውን ጥላቻ በእንግሊዝኛው ቋንቋ ሚሶጂኒ ይሉታል እና ለሴቶች ያላቸውን ጥላቻ እነ ሆመር እነ አርስቶትል እነ ፕሉቶ ሌሎች የግሪክ ፍልስፎችና መሳፍንት ነገስታት ሁሉ ሴት በቃ በጣም የወረደች ከወንድ በጣም ያነሰች ደካማ ፍጥረት ናት ብለው መደምደምና ማግለል የጀመሩት ይሄ አስተምህሮ ወደ ዕብራውያን ወይም ወደ አይሁድ እምነትም ገባ ወደ ሌሎች አህዛብ እምነትም ሁሉ ተራመደ እና ከዚህ የተነሳ ነው ያ አስተምህሮ ቤተክርስቲያንን ብቻ አይደለም የጎዳው ጠቅላላ የሰውን ማህበረሰብ ነው ጳውሎስ አንደኛ የሮሜ መልእክት ላይ ምዕራፍ 1 ላይ የተጠቀሰው ይሄ ተመሳሳይ ጾታ ጋብቻ የግሪኮች ፍልስፍና ውጤት ነው። ለምን ሴትን አጣጥለው ይሄ በጣም በከፋ ጥላቻ አስተምሮ አናንቀው ወንዶችን አትቅረቧት እስከ ማለት ነው የደረሱት። እና ሴቶች ማነው ወንዶች ይሄንን እየሰሙ በሄዱ ቁጥር ለሴቶች ያላቸው ጥላቻ እየተስፋፋ ሄደ። የሚገርመው የግሪክና የሮም ሌሎች አህዛብ ህዝቦች ብቻ ሳይሆኑ ዕብራውያን አይሁዳውያን ይሄንን እምነት ተቀብለው
ስለ ሴቶች ያላቸው ጥላቻ ይያደገ ሄዶ ሴትን አትቀርቧት የሚሉ የአይሁድ ረቢዎች ነበሩ። የአይሁድ አስተማሪዎች ነበሩ። የተበላሸች ፍጡርናት የሚሉ ነበሩ። እና ጸሎት የሚጸልዩ ሰዎች እየተባለ የሚወራ አለ። አንድ ጥሩ ነገር የሚወራ አለ። መጥፎ ነገር ነው ግን አብራውያን ወይ ማይሁዳውያን ሲጸልዩ አሐዛብ ስላላደረከኝ አመሰግናለሁ፣ ባሪያ ስላልሆንኩኝ አመሰግናለሁ፣ ሴት ስላልሆንኩኝ አመሰግናለሁ። ይሄ ጸሎት ሳይሆን እግዚአብሔር የመሰረተውን ስርዓት የሚያናጋና እግዚአብሔርንም እንደመሳደብ ነው። ከየት ተመጣ ግን? የግሪኮች ፍልስፍና አስተምሮ ነው። እነሱ የዘሩትን ደሞ ዘር አባስተው አዋህደው የሮማውያኖች ሌሎች ያዛብ ወገኖች ይሄንን ያስፋፉ። በአለም ደረጃ አሁንም የምናውቀው ነገር አለ እኮ በአንዳንድ እምነት ሴት በጣም የወረደ ቦታ ነው የሚሰጣት። ከየት መጣ? ከመጽሐፍ ቅዱስ ተቃራኒ የሆነ አስተምሮ ነው። ግን አንድ ነገር ልብ እንድንል ፈልጋለሁ እዚህ ጋር። ማን ነው ምንጩ? ምራፍ 3 ላይ ልብ ልንለው የሚገባ አንድ ሌላ ሐሳብ አለ። ዘፍጥረት ምራፍ 3 ላይ እግዚአብሔር አምላክም አባቡን አለው፣ ይህን ስላደረገ ከእንሰሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገመ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወትህ ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ስኮናውን ትቀጠቅጣለህ ይላል። ይሄ በሰው ዘርና በወደቁት መላእክት በሰይጣንና በጭፍሮቹ መካከል የታወጀ ጦርነት ነው። ይሄንን ጦርነት የሚያሸንፈው ማን ነው? ከሴቲቱ የሚገኘው ዘር ነው። ከሴቲቱ የሚገኘው ዘር ማን ነው? ኢየሱስ። ሰው ሆኖ የሰውን ስጋ ለብሶ የሚመጣው ኢየሱስ ነው። ኢየሱስ ለምንድን ነው የሚመጣው? ይሄንን ውድቀት ለመለወጥ ነው። ቅድም መግቢያ ላይ እንዳለው አዲሱን የእግዚአብሔርን ሥርዓት የእግዚአብሔርን መንግስት ለመመስረት ነው። ኢየሱስ ከመምጣቱ በፊት ይሄ ባላጋራ በሴቲቱና በዘሯም ላይ ጦርነትን አወጇል። ጦርነትን አካሂዷል። እና ስለ ሴት የሚናገረው በፍልስፍና በዩ በሃይማኖት በዩ በማህበረሰብ ደረጃ በዩ ስለ ሴት የሚናገረው ሴትን አጥላልቶ ሴትን አናንቆ ሴትን አዋርዶ የሚናገር ሰብአዊ አይምሮ ያለው ፍጡር አይኖርም። ግን እንደዛ የሚያደርጉ ሰዎች ካሉ አይምሯቸው በክፉ የተያዘ ነው፣ የክፉ መሳሪያ እየሆኑ ነው። ጦርነቱን ሰይጣን ብቻውን አይደለም እያካሄደ ያለው። በሃይማኖት ስም በደካማነት ስም በተለያዩ ብቻ አተረጓጎሞች ተለያየ መልክና ቅርጽ እየሰጠ በሴት ላይ የሚደረገው ጥቃት ወንዶች ብቻቸውን የሚያደርጉት ጥቃት ነው። ምን ልከሆነ ይሄንን የእግዚአብሔርን ቃል እንሰርዘዋለን ማለት ነው። ጥቃቱ በመንፈሳዊ ዓለም የሚደረግ ጥቃት ነው። ሊመጣ ያለውን አዳኝ ይሄንን የምታመጣውን ግን ምን አድርጓታል? ኢላማ አድርጓታል። ስለዚህ ይሄ ከመጽሐፍ ቅዱስ አስተምሮ ጤናማ ከሆነ አስተምሮ ስለ ሴት ካለን ጤናማ አመለካከት ውጪ እንድና የሚያደርገን የዚህ ጦርነት አካል ነው። ጥቃቱ፣ ስደቱ፣ መጎዳቱ፣ በተለያየ አይነት ሁኔታ በሴቶች ላይ የሚፈጸመው በደል፣ ጭካኔ ሰዋዊ አይምሮ ብቻ የሚሰራው አይደለም። የክፉ እጅ አለበት። ያ የጦርነቱ አካል ነው። እና ኢየሱስ የመጣው ይሄንን ጦርነት በአሸናፊነት ለማጠናቀቅ ነው። ኢየሱስ ይሄንን በአሸናፊነት አጠናቋል። እኛ ያ ኢየሱስ በመበጀት ስራው ይሄ መጽሐፍ የሚናገረው ያንን ነው። በመበጀት ስራው ያከናወነውን የማዳኑን ስራ በጸጋ ወንድም የለም ሴትም የለም በእግዚአብሔር ዘንድ ባሪያ የለም ጨዋ የለም የሚለውን ሐዋርያው ጳውሎስ በገላትያ መጽሐፍ ውስጥ ምዕራፍ 3 ላይ የተቀሰውን ሐሳብ የአዲስ ኪዳን ቁልፍ ነው፣ የአዲስ ኪዳን መክፈቻ ነው ይላሉ አንዳንድ የሃይማኖት አስተማሪዎች፣ ማለት ጤናማ የሆነ መረዳትና አተረጓጎም ያላቸው። ያ በምን ተገኘ? በክርስቶስ የመስቀል ሥራ። ሴት እኮ አሁንም በርግማን ውስጥ ምን አርጋት ከሆነ እኮ
የክርስቶስ የመስቀል ሥራ ቃል ተጠናቀቀ ማለት ነው። ነገር ግን ምንድነው የሚለው ቃሉ ዛው ገላትያ ላይ በመስቀል የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆነ ነው የሚለው። ከእግዚአብሔር ጋር ያስታረቀን እርግማን ሆኖ ነው፣ ኃጢአት ሆኖ ነው፣ የሴቷንም የወንዱንም ኃጢአት ተሸክሞ ነው። አዲስ ኪዳን ደግሞ እኮ ተጠያቂ የሚያረግበት ክፍል አለ። ጳውሎስ በጻፈው መልእክት ውስጥ ሮሜ 5 ላይ አዳም ነው የሳተው፣ አዳም በድሏል፣ አዳም እንዲህ አድርጓል ብሎ እኮ በግልጽ ያስቀምጠዋል። ሰውን እግዚአብሔር ለማጽደቅ የከፈለውን ዋጋ በመጽሐፍ ቅዱስ በብሉይ ኪዳን የተሰጠው ተስፋ በአዲስ ኪዳን ተፈጽሟል። ስለዚህ ሴት ነጻ ናት፣ በክርስቶስ ካለች ነጻ ናት። በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን፣ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን ልናስብ ራሳችን የበቃን አይደለንም። ስለ ብቃት ስንናገር ማንም በቂ የለም፣ ወንድ የለም፣ ሴት የለም። ሁሉ ወድቀዋል፣ ሁሉ ተሳስተዋል፣ ሁሉ በድለዋል፣ በአንድነት የማይጠቅም ሆነዋል ነው የሚለው መጽሐፍ ቅዱስ። ስለ ብቃት ስናወራ ብቁ ያደረገን ወንድንም ሴትንም ብቁ ያደረገው ኢየሱስ ነው። እና ይሄ ብቃት በክርስቶስ መስዋዕትነት የተገኘ ነው። ይሄ ብቃት ለወንድም ለሴትም የተሰጠ ነው። የአዲስ ኪዳን አማኞች፣ የአዲስ ኪዳን ቤተ ክርስቲያን፣ በሐዋርያ ዘመን የነበረችው ቤተ ክርስቲያን ወንዶችም ሴቶችም አብረው ይጸልዩ ነበር፣ ህብረት ያደርጉ ነበር። በኢዮኤል የተነገረው የመንፈስ ቅዱስ መውረድ እንኳን ምዕራፍ 1 እና ምዕራፍ 2 ላይ ሐዋርያ ሥራ መጽሐፍ ሄደን ስንመለከት በጋራ ሆኖ በሚጸልዩበት ጊዜ ነው መንፈስ ቅዱስ የወረደው። መንፈስ ቅዱስ ወንዶቹ ላይ ብቻ ነው የወረደው? እነ ማርያም እኮ ነበሩ፣ ሌሎች ማርያሞች እኮ ነበሩ። በርከት ያሉ ጌታን ይከተሉ የነበሩ ሴቶች ሁሉ እዛ ነበሩ። እስከ መቃብሩ ድረስ የሄዱ እኮ ሴቶች ነበሩ እዛ ጋር። መንፈስ ቅዱስ ወረደ። መንፈስ ቅዱስ ሲወርድ በትንቢቱ ላይ እንደተነገረው በሴቶችና በወንዶች ልጆቻቸው ላይ፣ በሴቶችና በወንዶች ባሪያዎች ላይ ነው የሚለው። እግዚአብሔር ባሪያ የሚለው አገልጋይ ነው፣ ሌላ አይደለም። እኛ ያለን ኮንሴፕት አይደለም፣ አገልጋይ ነው። እግዚአብሔር መንፈሱን ያወረደው በማ ላይ ነው? በወንዶችና በሴቶች ባሪያዎቹ አገልጋዮቹ ላይ ነው። ይሄ ጳውሎስ የሚናገረው ብቃት የተሰጠው ለወንዶችና ለሴቶች ነው። እግዚአብሔር የሰውን ፊት አይቶ አዳላ። የሰውን ፊት አይቶ እንደማያዳላ የሰውን ጾታ አይቶ እግዚአብሔር አያዳላ። ምክንያቱም ሴትንም ወንድንም በመልኩ በአምሳሉ የሰራው እግዚአብሔር ነው። በዚህ በክርስቶስ የመስቀል የመበጀት ሥራ ያመኑ ሁሉ ምን ሆነዋል ነው የሚለው፣ ከጨለማ ወደሚደነቅ ብርሃን መጥተዋል። እና ሴቶች ወደሚደነቅ ብርሃን መጥተዋል። ስለ ብርሃኑ ሊናገሩ፣ ስለ ብርሃኑ ሊመሰክሩ፣ ስለ ብርሃኑ ሊያስተምሩ፣ በብርሃን ሊመላለሱ ከጨለማ ወደሚደነቅ ብርሃን መጥተዋል። ምሕረት ያገኘ ምሕረትን መመስከር ኃላፊነቱ ነው። ለምን? የንጉሥ ካህናት ሆነዋል፣ ቅዱስ ሕዝብ ሆነዋል። እና ይሄ ጴጥሮስ የኖረውን ያገለገለውን ነው የተናገረው የጻፈው። ጌታን ሲከተሉ የነበሩ ሴቶች ከነሱ ጋር አብረው ነበሩ ጌታ ከሄደ በኋላ። ሐዋርያ ሥራ መጽሐፉ ስንገባ ደግሞ ይገርማል። አሁንም የሴቶችን ጉዳይ እዛ ውስጥ የሚናገረው ነገር አለ። 8 እና 9 ላይ እነዚህ ሴቶች ጌታን ሲከተሉ የነበሩ እስከ መጨረሻው እስከ መስቀል ሞት ድረስ አብረውት የነበሩ፣ ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያ መንገድ በክርስቶስ መንገድ በዚያ መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ወንዶቹን እየመረጠ ወህኒ ቤት ሊያስገባ አይደለም፣ ወንዶችንም ሴቶችም። ለምንድነው ሴቶች የሚታሰሩት? ምን ስላደረጉ ነው የሚታሰሩት? ይመሰክሩ ነበረ፣ ያስተምሩ ነበረ፣ በተሰጣቸው ጸጋ ቤተ ክርስቲያንን ወደ መትከል ወደ ማደራጀት እየተሸጋገሩ ነበረ። የወንጌል መልእክተኞች ነበሩ፣ አገልጋዮች ነበሩ። ለዚህ ነው የመከራውም ተካፋዮች የሆኑት። ለዚህ ነው ወደ ወህኒም አልፎ የተጣሉት። እና የአዲስ ኪዳን ቤተ ክርስቲያን ይሄ የሐዋርያ ሥራን ስንመለከት ሴቶች በቤተ ክርስቲያን ተከላ ውስጥ ነበሩ፣ በአገልግሎት ውስጥ ነበሩ፣ በነቢይነት አገልግሎት ውስጥ ነበሩ። ሐዋርያትን በመንከባከብ በማስተናገድ ሚና ተጫውተዋል። እና አብረው ከሐዋርያት ጋር ያገለግሉ እንደነበሩ ብዙ ማስረጃዎች እዚህ ውስጥ እናገኛለን። ስለመታሰሩ ብቻ አይደለም።
አብረው በአገልግሎት በእግዚአብሔር መንግስት አገልግሎት ተሰማርተው ነበር። ለምን? ጸጋ ተቀበሏል። ለምን? ኃይል ተቀበሏል። ለምን? መንፈስ ቅዱስን ተሞልተዋል። ስለዚህ ያ በውስጣቸው ያለ መንፈስ ለክርስቶስ ኢየሱስ እንዲመሰክሩ ኃይል ይሰጣቸዋል፣ ምሪት ይሰጣቸዋል፣ ሄደው ያገለግላሉ። እንደው እዚህ ጋር ፓስተር ይሄ አሁን ቀደም ፍልስፍናው ያመጣብንን ጫና ተመልክተን ነበር። ባልታወቀ መልኩ አሁን ብዙዎቻችን ዝም ብለን ላይላው ብቻ ስለነሱ አውቀን የምናደንቃቸው ፍላስፋዎች ምን አይነት ትምርት ነው ለቤተክርስቲያን አስገብተው ቤተክርስቲያንን እስከ አሁንም አሁን ዛሬ ብለን እስከምንጠራው ቀን ድረስ የሚያወከና የቤተክርስቲያንን ኃይል የሚያዳክም እንግዲህ ግማሹን ክርስቲያን ማህበረሰብ ሴቶችን ግማሹ ማህበረሰብ እንግዲህ ሴቶች ናቸው እነሱ ሁሉ ኢንአክቲቭ አድርጎ የማይሰሩ የማይጠቅሙ አድርጎ የሚያስቀምጥ ከባድ አመለካከት ነው ያሰረጹት። ከፍልስፍናው ባሻገር እንደ ታሪካዊ እንትኑስ ምን ይመስላል? ይሄ ነገር ቤተክርስቲያን ላይ ያመጣው ጫና ምን ይመስላል? የመጀመሪያው ቤተክርስቲያን እንዳየነው እንግዲህ ሐዋርያት ሥራ ምዕራፍ 9 ላይ እንዳየነው እንደዛ አልነበረ። ከሚታሰሩ ድረስ ለመታሰር እስከሚፈለጉ ድረስ በአገልግሎት ላይ አስተዋጽኦ ነበራቸው ሴቶችና እንዴት ነው ወደ ቤተክርስቲያን ይሄ አመለካከት ዘልቆ የገባው? እንዴት ነው በዚህ በተጠናከረ መልኩ አንድ ቦታ ላይ ሲመለከት እዚሁ መጽሐፍ ላይ ሮሜ ምዕራፍ 16 ላይ ተጠቀሰችውን ያቺን ጁኒየር እሷን ሐዋርያ የሆነች ሴት ስሟን ቀይሮ የወንድ ስም እስከማድረግ ድረስና እንደዚህ በተጠናከረ መልኩ ሴቶችን ከአገልግሎት ለማስወገድ ከመሪነት ለማስወገድ የሚሰራው ስራ እንዴው ከጀርባው የማናውቀው ተጠቃሚ የሆነ ሌላ አካል ይኖር? አዎ እንግዲህ ያው የጊዜ ጉዳይ ነው የሚወስደን እንጂ ታሪኩ አለ። በአዲስ ኪዳን የብሉይ ኪዳኑን እንተውና ወደ አዲስ ኪዳን ስንመጣ ይሄ በጋራ የመስራቱ አብሮ በአንድ መንፈስ ወንጌልን የመስበኩ የማገልገሉ በህብረት ተሰብስቦ የማምለኩ ጉዳይ ያንን ጸጋ ደግሞ የተሰጣቸውን ጸጋ በጉባኤ ደግሞ የመጠቀሙ ጉዳይ በአዲስ ኪዳን ቤተክርስቲያን በሐዋርያ ሥራ መጽሐፍ ብቻ ሳይሆን ጳውሎስ በተከላቸው በቆሮንቶስ ቤተክርስቲያን በኤፌሶን ቤተክርስቲያን ያ ጸጋ ይገለጥ ነበር። አንዳንድ ቦታ ያው ችግር ስለነበረ ያው ያስተምህሮ ስተተም ገብቶ ስለነበረ ወንዶችም ሴቶችም የመንፈስ ቅዱስ ስጦታ ተካፋይ ሆነው በጉባኤ ያጠቃቀም ጉለት ነበር። የቆሮንቶስ ቤተክርስቲያን ያንን ነው የሚናገረው ጳውሎስ በጻፈው መልእክት ላይና ሴቶችም በልሳን ይናገራሉ ወንዶችም በልሳን ይናገራሉ ሴቶችም ትንቢት ይናገራሉ ወንዶችም ትንቢት ይናገራሉ እና በሐዋርያት ዘመን በነበረችው ማለት ሐዋርያት ሥራ ላይ በተጠቀሰው ብቻ ሳይሆን ጳውሎስ በተከላቸው ቤተክርስቲያናት በአሕዛብ ክልሎች የነበሩት ሁሉ ያንን ጸጋ ያንን ኃይል ያንን ስጦታ ተቀብለው በመመስከር በማስተማር በመጸለይ ከእግዚአብሔር የሚቀበሉትን የትንቢት መልእክት በማስተላለፍ የጋራ አገልግሎት ነበራቸው። አማኞች በመጀመሪያው ክፍለ ዘመን በመጀመሪያው 100 ክፍለ ዘመን ይሄ የቤተ ክርስቲያን ገጽታ ነበር። የቤተ ክርስቲያን ታሪክም የሚያሰክረው ይሄንን ነው። በ1007 የሁለተኛው ክፍለ ዘመን ሲጀመር በ1007 በጣም እንግዲህ ይቅርታ አንዳንዶቹ ስማቸውን የምጠቅሰው ታላላቅ የእምነት አባቶች በቤተ ክርስቲያን አገልግሎት ውስጥ ትልልቅ ሚና የነበራቸው ናቸው። ትልልቅ ሚና የነበራቸው እና ከነዛ መካከል አንዱ አግናቲየስ የሚባለው በጣም በጣም ታላቅ የሚባል ከሚባሉት አገልጋዮች ጎራ የነበረ ሰው ነው። እና አግናቲየስ ከየትኛው ኦሪጅን እንደሆነ በጣም ትክክለኛ መረጃ የለኝም። ግን ስሙ ኢንዲኬት የሚያደርገው ነገር አለ። ምናልባት ከአሕዛብ ወገን የመጣ ምናልባትም ከግሪኮች በኩል የመጣ ሊሆን ይችላል የሚል ግምት ነው ያለኝ። ስሙ ነው ይሄንን ኢንዲኬት የሚያደርገው። አግናቲየስ የሚል በብሉይ ኪዳን እንደዛ አይነት ስምም ተጽፎ አላየሁም። የጅማሪዎቹ አዲስ ኪዳንም ላይ እንደዛ አይነት ስም የለምና most probably በጌታ ወንጌል የተለወጠ ግን ከአሕዛብ ወገን የሆነ በጣም እግዚአብሔር የተጠቀመበት ሰው እንደነበረ ይሄንን እረዳለሁ። አግናቲየስ ስደቱ ሲያበቃ ቤተክርስቲያን ቀደም ሐዋርያት ሥራ ላይ እንዳየነው ስደት ነበር፣ በየቤት ነበር የሚያመልኩት። እና ያ ስደት ሲረግብ አግናቲየስ የወሰደው አንድ ትልቅ እርምጃ የጉባኤ ቤተክርስቲያንን በጉባኤ ደረጃ የመሰብሰብ በጋራ በሰፊው የማምለክ ኃላፊነትን ያስጀመረ ይሄ ሰው ነው። ታሪክ እንደሚናገረው አግናቲየስ ጅማሬ ላይ ሴቶችም አብረው ያገለግሉ ነበር። በሂደት ግን አግናቲየስ ሴቶችን ከመድረክ አገልግሎት
እንዳወረደ ከሐላፊነት አገልግሎት እንዳወረደ በተሰጣቸው ጸጋ የማገልግሉን ነገር በሂደት ግራጁዋሊ እየገደበ እንደመጣና ሙሉ በሙሉ የክህነቱን አገልግሎት በቤተክርስቲያን ደረጃ የሚደረገው በማህበር በጉባኤ ሲሰበሰብ የሚደረገው ለማካሄድ የመጀመሪያ እርምጃ የወሰደ እሱ ነው። እና ቀስ በቀስ ሴቶች ከነበራቸው አገልግሎት የራቁ አዳማጭ እንዲሆኑ ወደ ቤት እንዲገቡ በቤት ያለውን የእናትነት የሚስትነት ሥራ እዛ ላይ ትኩረት እንዲያደርጉ ይሄንን ጅማሬ ሀብሎ የጀመረ አግናቲየስ እንደሆነ ታሪክ ይናገራል። ከዛ በኋላ ነው እንግዲህ ሴቶችን ከመድረክ ከወረዱ በኋላ የሴቶች ጉዳይ መነጋገሪያ ሆነ። የሚደግ ማለት የሚቃወሙ ነበሩ። ይሄንን ደግሞ የሚደግፉና በጣም በትልቅ ትጋት የሚያራምዱ ደግሞ አጋሮችን አገኘ። እና ጉዳዩ በጣም አነጋጋሪና አከራካሪ እየሆነ ከሁለተኛው ክፍለ ዘመን ጀምሮ ሴቶችን ከማግለል ጀምሮ ታሪክ እንደሚናገረው እስከ 14ኛው ክፍለ ዘመን ሴቶች እስከ 13ኛው ክፍለ ዘመን የአገልግሎት ጸጋን መከልከል ብቻ ሳይሆን መታሰርን፣ መደብደብን፣ መሰደድን አልፎም መገደልን በግድያ ሁሉ በእምነታቸው ጸንተው እዚህ መጽሐፍ ላይ ይሄ ዝርዝር ነገር አለ። ምን ያህል ሴቶች ለእምነታቸው ዋጋ እንደከፈሉ ከሁለተኛው ክፍለ ዘመን ጀምሮ አሌክሳንድሪያ ከነበረችው ቤተክርስቲያን ጀምሮ ማለት አፍሪካ ማለት ነው፣ ግብጽ ውስጥ ካለችው ቤተክርስቲያን ጀምሮ በምዕራብ ማነው በሰሜን በአውሮፓ በትንሿ እስያ በቱርክ ማለት ነው እና በመካከለኛው ምስራቅ የነበሩ ሴቶች በኢየሩሳሌምና በእስራኤል ምድር የነበሩ ሴቶች በትልቅ መስዋዕትነት የወንጌል ቅናትን ተሞልተው የሚያገለግሉ የሚያስተምሩ ከትልልቅ ሀብታምና ባለስልጣናት ነገስታት ገዢዎች ከሆኑ ቤተሰብ እንኳን በወንጌል ተለውጠው የወጡ ሴቶች ትልቅ ሚና ነበራቸው። በቤተክርስቲያንም በማህበረሰብም ውስጥ በፖለቲካ ውስጥ እንኳን ሳይቀር ሚና ነበራቸው። እና በወንጌል ተሸንፈው ቤተ መንግስትን ለእልትነትን ዝናንና ክብርን ትተው ጌታን ያገለገሉ ብዙ ሴቶች እንዳሉ እዚህ መጽሐፍ ላይ ከታሪክ የተወሰደ መረጃ እዚህ መጽሐፍ ላይ ሰፍሯል። እና በዚህ ሂደት ውስጥ ሪሊ ይሄ በጥላቻ የጀመረው እንቅስቃሴ እስከ 14ኛው ክፍለ ዘመን ድረስ ቁጥራቸውን በእኔ ከመጽሐፍ ላይ ያገኘሁት ነው የምናገረው፣ ፈጥረ አይደለም። Paul and Women in the Church የሚል መጽሐፍ አንዱ የተጠቀምኩበት መጽሐፍ ነው። አሁን ተርጉም ይዋለሱ በጣም ደግሞ ከሮሜ አንስቶ እስከ ፊሊሞና ጳውሎስ ያስተላለፈውን መልእክት የተነተነ አንድ ፕሮፌሰር በእንግሊዝኛ የጻፈው መጽሐፍ ነው። ደግባት የተጠቀምኩበት መጽሐፍ ነው። እና ከነዚህ በቤተክርስቲያን ኃላፊነት ላይ የነበሩት ወንዶች ሴቶችን እያገለሉ የመግደል ማሳደድ ቀላል ነው፣ ግን አልፎ ተርፎ በግድያ ሁሉ ህይወታቸውን በዚህ ያጡ ሴቶች አሉ። እና ምን ለማለት ፈልጌ ነው፣ ጅማሬው ከሁለተኛው ክፍለ ዘመን የጀመረ ነው። በአንደኛው ክፍለ ዘመን ቤተክርስቲያን ጤናማ አመራር ነበራት፣ ጤናማ አካሄድ ነበራት። እና በታሪክ ሂደት ውስጥ ቅድም ስንጫወት ያነሳሽው ነገር አለ። ወደ 14ኛው 13ኛው ክፍለ ዘመን ጠላት የቤተ ክርስቲያን መሪዎች መንፈሳዊው ትጋት መንፈሳዊው አገልግሎት ዋነኛ አጀንዳቸው መሆኑ ሲቀር እና ወደ ሌላ አቅጣጫ ሲሄዱ አሳይመንት እየጨመረ ነው የሚሄደው። ወደ ምን? ወደ ከፋ ወደ ተሳሳታት አስተምሮና አመለካከት እንዲሄዱ ነው የሚያደርገው። እና የቤተ ክርስቲያን መሪዎች ማሶን በሚባል ፈረንሳይ ሀገር ውስጥ በመትገኝ ከተማ ባደረጉት ጉባኤ ማኮን በመትባል ከተማ ያደረጉት ጉባኤ የሚያስቅም የሚያሳዝንም ነው። ምንድን ነበር አጀንዳቸው ለመሆኑ? ሴት ነፍስ አላት ወይ የሚል ነው። ከየት ጀመረ? በሁለተኛው ክፍለ ዘመን ከአገልግሎት መድረክ ከማራቅ ነው ጀመረ። በተሰጣቸው ጸጋ እንዳይጠቀሙበት ነው ያራቀው። እና ለበርካታ ዓመታት የሄደው እንቅስቃሴ ሴት
ነፍስ አላት ወይ የሚል አጀንዳ ተይዞ በቤተ ክርስቲያን መሪዎች መካከል አነጋግሯል። ምንጩ ምንድነው ይሄ? ምንጩ ምንድነው? ይሄ የጦርነቱ አንዱ ክፍል ነው። ዘፍጥረት 3 አውነት። ይሄ ጣላት የሚያራምደው ክፍል ነው። ምክንያቱም የሰውን አስተሳሰብ የሰውን አመለካከት በዚህ በተሳሳተ ነገር መግዛት መቆጣጠር ከቻለ ግቡን ተወጣ ማለት ነው። ሴት በተሰጣት ጸጋ በስብእናዋ ለታበረከተው የምትችለውን አገልግሎት እንዳታገለግል ያሸናፊነትን ሚና አገኘ ማለት ነው። እንዲህ አይነቶቹ አይው ነው ከፍልስፍናውም የመጡ አሉ። ሴትን የማጥላላት እና በእነሱም ያው ከመላእክቶቹ ተነስተው ነው ለሴት ጥላቻን ያዳበሩት እና የግሪክ ዚየስ የሚባለው የግሪክ አማልክት ትልቅ አማልክት ዓለምን ተሸክሞ ያለው እሱ ነው የሚባለው እና የሚነገርለት አማልክት ሰባት ሚስቶች ነበሩት ነው የሚባለው። ሴት አማልክ ሴቶች አማልክ ሴቶች እና ሄራ ከመትባለው ሚስቱ ጋራ ሁሌ ጦርነት ላይ ናቸው ነው የሚሉ ጻፎቹ ይጻፉት ነው ሁሌ ጦርነት ላይ ናቸው ሄራ ጋራ እና ለሄራ ያላት ነገር ለሄራ ዚየስ ያለው ነገር በጥላቻ የተሞላ ነው በንቀት የተሞላ ነው። እንዲህ አይነት አስተምሮ ስለነበረ you know መጽሐፍ ቅዱሳዊ የሆነው የተቀደሰው የጋብቻ ጉዳይ የቤተሰብ ጉዳይ ሁሉ እየተፋለሰ ነው የመጣው በግሪኮች ፍልስፍና። ሴት መሬት ናት ነው የሚሉት ከወንድ ዘር ተቀብላ የምታበቅል ማሳ ናት መሬት ናት ነው የሚሉት እነሱ። የተወደዳችሁ ተመልካቾቻችን ፕሮግራማችን እዚህ ላይ አላበቃም። ለዛሬ ካለን ሰዓት አኳያ እዚህ ላይ ለማቋረጥ እንገደዳለን። ሁለተኛውንና የመጨረሻውን ክፍል በሚቀጥለው ሳምንት ይዘንላችሁ የምንቀርብ ይሆናል። እስከ ሳምንት መልካም ሳምንት ይሁንላችሁ።